ሰላም ሰላም ውድ የባለጅ ዩቲዩብ ተከታታዮች እንዴት ቆይታችኋል? እኔ ሰላም ነኝ። በዛሬው ቪዲዮ ደግሞ የሃያ ቁጥር ሳይክል ቀለም ፌድ ያደረገውን ተንብሎ ላይ እንዳለው እሷን ፈቅፍቂ ጽድት ታርጌታለሁ እንደዚህ። አሁን ደግሞ ቀለም ስቀባ ነው ማሳያችሁ። አብራችሁኝ ስትቆዩ ስጋብዝ በአክብሮት ነው። ቀጥታ ወደ ቀለሙ። እንደምትመለከቷት ጽድት ያለች ጥቁር ቀለም ተቀብታለች። የዛሬው ቪዲዮ ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ቪዲዮን ከወደዳችሁት ላይክ፣ ዩቲዩብ ቻናሌም ከተመቻችሁ ሰብስክራይብ በማድረግ እንድታግዙኝ ስል እጠይቃለሁ። ቻው ቻው።